ኦኬ አይ ኖ አይታችሁ የመጣችሁት ምን ይላል እንግሊዝኛ ስታወሩ ድምጻችሁን አስተካክሉ ይላል አይደለ ግን የምታስተካክሉት ምናምን ገላችሁ አይደለም እሱ ሌላ ኬዝ ነው እኛ ዛሬ የምንማረው ምንድነው እንግሊዝኛ ስናወራ ፎከስ የምናደርግበት ቦታ ላይ ድምጻችንን ስናስተካክል የሚመጣው የትርጉም ዲፈረንስ ነው የምናየው ስለዚህ እንግሊዝኛ ስናወራ ፎከስ ማድረግ የምንፈልግበት ቦታ ላይ ወይም ትኩረት መስጠት የምንፈልግበት ቦታ ላይ ረገጥ አድርገን እናወራለን ለምሳሌ አሁን look at this example I told her the secret አሁን እዚህ ጋር I just said the sentence I told her the secret አይደለ እዚህ ጋር ምንም ፎከስ ያደረኩበት ቦታ የለም ግን አሁን ይሄ I told her the secret ድምጼን በመቀየር ብቻ I can give it 3 meanings okay ሶስት ትርጓሜ ሰጠው ይችላል ድምጼን ብቻ በማስተካከል ማለት ነው ለመጀመሪያው I told her the secret ነው I told her the secret you see I ጋር ፎከስ አድርጋለሁ ይሄ አንድ ትርጉሙ ነው The next one is I told her the secret I told her the secret. This is the second one. The third one ደግሞ I told her the secret. I told her the secret. So አሁን ትርጉሙን ደግሞ እንይ። እሺ so አሁን ወደ ትርጉሙ እንሂድ right? So ሶስት ሴንቴንስ ነገርኳችኋል። የመጀመሪያው I told her the secret ነበር። የቱ ጋር ነበረ ፎከስ ያደረኩት I የምትለው ጋር አይደለ? So እኔ ነኝ የነገርኳት ሌላ ሰው አይደለም የነገራት እያልኩኝ ነው። I told her the secret. So I got no focus setting. So ሌላ ሰው አይደለም የነገራት not her brother, not her friend. I'm the one who told her እያልኩኝ ነው ማለት ነው። አንደኛው ትርጉማችን እሱ ነው። Number 2 ላይ ምን አለን? I told her the secret. I told her the secret. ማጋ ነው ፎከሱ? her ጋር ነው ፎከሱ። ይሄ ደግሞ ምንድነው? ለሷ የተናገርኩኝ not ለሌላ ሰው ለሷ የተናገርኩኝ። So ፎከሱ ማጋ ነው? ለሷ መናገሬ ጋር ነው ፎከስ የሆነው ማለት ነው። You see? Number 3 ደግሞ I told her the secret. Okay? ያ the secret በቃ ሚስጥሩን ነው የነገርኳት እንጂ ሌላ ነገር አልተናገርኩም እያልኩኝ ነው። ስለዚህ ሶስቱን ትርጉም like አንድ አረፍተ ነገር ነው ያየነው በድምጻችንን ብቻ ስዊች በማድረግ we came up with 3 meaningful sentences ማለት ነው። So ዛሬ የምንማረው ስለ እነዚህ ነው ማለት ነው። This is Rita Academy. My name is Hinde. Don't go anywhere እና learn with us, okay? All right. So ኤግዛምፕሎች እያየን በደንብ እንማር ስለነዚህ ኦኬ እኔ ጠይቃችሁና ልክ እንዳረኩላችሁ ቅድም I will give you the story ከዛ ይሄኛው አረፍተ ነገር ላይ የትኛው ላይ ፎከስ ባደርግ ነው ይሄንን ስቶሪ እንዲገልጽልኝ የሚችለው ነው የምናየው ኦኬ So the first example or the first sentence is I asked her to lend me her book I asked her to lend me her book አሁን እዚህ ጋር ምንም ፎከስ አላደረኩኝም አይደለ ግን አሁን ለምሳሌ እኔ መጠየቄን ፎከስ ማድረግ ፈለኩኝ ኦኬ እኔ ጠየቅኳት not other people okay እኔ ጠየቅኳት መጽሐፏን እንድታበድረኝ okay የጠየቀው ማን ነው እኔ መሆኔን ፎከስ ማድረግ ስፈልግ የትኛው ጋር ፎከስ ላድርግ how would I read this sentence okay how would I read it I asked her to lend me her book I asked her to lend me her book so ፎከሱ ማጋ ይሆናል I የምትለዋን ረገጥ አድርጌ አነባታለሁ ማለት ነው you see so ማን ጠየቀው እኔ መሆኔን ፎከስ አደረግ I will read I with more focus አንደኛ ትርጉማችን ለምሳሌ ደግሞ እኔ ጠየቅኳት እሷን ነው ለምሳሌ አሁን እኔ መጽሐፍ አበድሩኝ አልኩኝና ሌላ ሰው አሁን ሜቢ የሷ ወንድም ያበድረኝ ከፈለገ ኖ እኔ እሷን ጠየቅኩት ማለት ፈለኩኝ እሷን ጠየቅኩት so ፎከስ ማድረግ የምፈልገው ማጋ ነው እሷ የሚለው ጋር ነው so እዚህ ጋር I asked her to lend me her book የሚለው ጋር which one should I focus እሷን ጠየቅኩት so where would I focus her ጋር አይደለ so ለሃ ነበዋለሁ I asked her to lend me her book I asked her to lend me her book. You see her like long በሆነ intonation ያነበብኩት ማለት ነው። ስለዚህ you have to focus ማድረግ የምትፈልጉት ጋር ምን ታደርጉታላችሁ? ረዘም አድርጋችሁ ታነቡታላችሁ ወይ ደግሞ ረገጥ አድርጋችሁ ታነቡታላችሁ ማለት ነው። So what did I say? No, I asked her to lend me her book. Not you. ካንተ አልጠየቅኩም እሷን ጠየቅኩኝ. So no, I asked her to lend me her book. ይሆናል ማለት ነው። So ማን ጋር ፎከስ አደረጋችሁ? her ጋር ፎከስ ካደረጋችሁ ልክ ናችሁ ማለት ነው። ለምሳሌ ሌላ ደግሞ ሌትስ ሴ አበድሪኝ ነው ያልኳት ግን እሷ ካልሰጠውሽ አለች ኦኬ ለምሳሌ አሁን ነው ካልሰጠኋት አለችና ኖ እኔ መበደር ነው የፈለኩት ማለት ፈለኩኝ ሶ አሁን ፎከሱ ማን ነው የሚሆነው መበደር የሚለው ጋር አይደለ ሶ how would I read the same things የቱ ጋር ፎከስ ላድርግ ነው ልስጥሽ ትለኝ ኖ አበድሪኝ ነው ያልኩሽ መበደር ነው የምፈልገው የሚለው ጋር ፎከስ ማድረግ ከፈለኩኝ እንዴት አነባዋለሁ ኖ I asked her to lend me her book ይሆናል lend የሚለው ጋር ፎከስ አድርጋለሁ ማለት ነው እንጂ ዝም ብዬ አላነበውም ምንድነው ያደረኩት ያለሁት እኔ የተናገርኩት ነገርና ያ የሰማኝ ሰው
ሚስ ኢንፎርሜሽን ካጋጠመ ወይም ደግሞ እኔ አበድሪኝ ያልኩ ካልሰጠሁሽ ካለች ይሄ ምን አለ ሚስ ኢንፎርሜሽን ወይ ሚስ አንደርስታንዲንግ አለ አይደለ ሶ እሱን ኮሬክት ለማድረግ ወይም ደግሞ to check if she really understood what I want to say ቼክ ለማድረግ ይሄንን ኢንቶኔሽን ተጠቀማለሁ ማለት ነው ሶ ኖ እንድትሰጪኝ አይደለም እንድታበድሪኝ ነው ሲሆን how would I say it no I asked her to lend me her book ይሆናል መበደር ነው እንጂ የፈለኩት መውሰድ አልፈለኩም ማለት ነው good እሺ the other one ለምሳሌ እኔ አበድሪኝ ስላት እሷ let's say ለጓደኛዋ አበደረች ይባል ኦኬ ኖ ለኔ ነበር እኮ ማበደር የነበረብሽ ማለት ፈለኩኝ ማጋ ፎከስ ላደርጋለሁ ለኔ የሚለው ላይ ያኔ የቱ ጋር ፎከስ አደርጋለሁ የቱ ጋር ኤምፋሲስ ልስጥ how would I read it no I asked her to lend me her book no I asked her to lend me her book you see me የሚለው ጋር ፎከስ አደርጋለሁ ማለት ነው ስለዚህ no I didn't ask you to lend your book to your father or to your brother I asked you to lend me the book ይሆናል ማለት ነው ማጋ ፎከስ አደረኩኝ me ጋር ፎከስ አደረኩኝ you see okay አሁን ደግሞ እኔ አበድሪኝ አልኩት የራሷን መጽሐፍ ነው አይደለ እሷ የወንድሟ መጽሐፍ ታበድሪኝ ፈለገች እኔ ግን የማን ነበር የፈለኩት የራሷን አይደለ ሶ ኖ እኔ የወንድምሽን አይደለም የፈለኩት ያንቺን ነው የፈለኩት ማለት ፈለኩኝ እንዴ ብያነባዋለሁ ይሄንም the same sentence ግን የሆነችኛዋ ጋር ፎከስ አድርጉ ያልኳችሁ ነው አይደለ ሶ ማን ጋር ፎከስ አድርገን እናንብባው ኖ እኔ የወንድምሽን አይደለም የፈለኩት ያንቺን ነው የፈለኩት ወይም የሷን ነው የፈለኩት አይደለ so how would I read it no I asked you to lend me your book you ከሆነ ግን no I asked her to lend me her book የሷን መጽሐፍ ነው የፈለኩት ይሆናል ማለት ነው understand ስለዚህ her የሚለው ጋር ድጋሚ ፎከስ አድርግ ምን እያልኩኝ ነው የሌላ መጽሐፍ አይደለም የሌላ ሰው መጽሐፍ አይደለም የፈለኩት የማን ነው የሷን specifically የሷን የፈለኩት ማለት ነው get it okay the last meaning of this sentence is ለምሳሌ እኔ የሷን መጽሐፏን መበደር ፈልጌ እሷ ስልኳ ልታበድረኝ ከመጣች ምንድን የፈለኩት እኔ መጽሐፍ አይደለ ሳሁን ማጋ ደግሞ ፎከስ አደርጋለሁ መጽሐፍ የሚለው ጋር ፎከስ አደርጋለሁ so how would I read it what would I say I asked her to lend me her book ይሆናል book የሚለው ጋር ፎከስ አደርጋለሁ ማለት ነው you see አሁን እቻረፍተ ነገር ስንት ሴንቴንስ ሰጠናት ስንት ሚኒንግ ሰጠናት 6 ሚኒንግ ሰጠናት I ጋር ፎከስ አደረግን ከዛ he ጋር ፎከስ አደረግን ከዛ lend ጋር ከዛ me ድጋሚ her ከዛ her book የሚለው ጋር ፎከስ አደረግን ማለት ነው ስለዚህ the point that you focus on በጣም ትልቅ የሆነ ሚኒንግ ዲፈረንስ ያመጣል ማለት ነው ስለዚህ ፎከስ የምታደርጉበትን ቦታ ካወቃችሁ ስታወሩም ያኛው ኤምፋሳይዝ ያደረጋችሁ በደንብ ያኛውን ወርድ በደንብ ፕሮናውንስ ያደረጋችሁ እርግጥ ያደረጋችሁ ማንበብ አለባችሁ ማለት ነው ይሄ አንድ ኤግዛምፕል ነው ቀጣዩን እንተናችሁ የምትሰሩልኝ አሁን ጠይቃችኋለሁ ልክ አሁን እንዳደረኩት ማለት ነው ለምሳሌ the sentence is he brought the flowers from the supermarket he brought the flowers from the supermarket አሁን እዚህ ጋርም ሶስት ቦታ ፎከስ ማድረግ እንችላለን ለምሳሌ he brought the flowers from the supermarket ማን ያመጣው እሱ አይደለ ግን እኔ መሰለኝ እሷ ያመጣችሁ መሰለኝ let's say my sister ያመጣችሁ መሰለኝ did my sister brought the flowers from the supermarket ብዬ ብጠይቅ no እሱ ነው ያመጣው እሱ የሚለው ጋር ፎከስ ማድረግ ፈልጋችሁ እንዴት ታነብታላችሁ how would you read it do you just say he brought the flowers from the supermarket እሱ ከታወቀ ነው አይደለ ግን እኔ የመሰለኝ እሷ ስለመሰለችኝ ልክ እንዳልሆንኩኝ ነው እሱ እንደሆነ ፎከስ ማድረግ ከፈለጋችሁ እንዴት ትናገሩታላችሁ you would say no he brought the flowers from the supermarket he brought the flowers from the supermarket he የሚለው ጋር ፎከስ እናደርጋለን ማለት ነው get it እሺ ስለዚህ አሁን he brought the flowers from the supermarket ብላችሁኝ he brought the watch አልኳችሁ ያላችሁት flower ነው ያልኩት watch ነው so no flower ነው ያመጣው አይደለ ያመጣው አበባ ነው አይደለ so no አበባ ነው ያመጣው ብላችሁ አበባ የሚለው ጋር ደግሞ ፎከስ ማድረግ ከፈለገን እንዴት እናነባዋለን flowersን አሁንም like longer intonation ተጠቅሞ መናገር ነው አይደለ so how would you read it no he brought the flowers from the supermarket okay he brought the flowers from the supermarket ያመጣው አበባ ነው እንጂ ሰዓት አይደለም ስለዚህ no አበባ ነው ያመጣው ብላችሁ ፎከስ አድርጋችሁ ትናገራላችሁ እሱን ማለት ነው good እሺ let's say አሁንም he brought the flowers from the supermarket ብላችሁ he brought it from his house አልኳችሁ ያላችሁት ምንድነው ሱፐርማርኬት እኔ ሰማሁት ምንድነው his house so ምን ማድረግ አለባችሁ ኮሬክት ማድረግ አለባችሁ no ከሱፐርማርኬት ነው የመጣው አይደለ so how would you say it no he brought the flowers from the supermarket ይሆናል ማለት ነው get it ስለዚህ ፎከስ የምታደርጉበት ቦታ ላይ like በደንብ ማንበባችሁን make sure ማለት ነው okay the next one is
I didn't say she stole my money. I didn't say she stole my money. Okay? I didn't say she stole my money. ብሬን ሰረቀች አላልኩኝም ነው አይደለ? ስለዚህ አሁን እዚህ ጋርም how many meaningful sentences can we come up with? Okay? መጀመሪያ ምን አለን? I didn't say she stole my money. So እኔ አይደለሁም ያልኩት ማለት ፈለኩኝ። Okay? እኔ አይደለሁም ሌላ ሰው ብሏል፣ ግን እኔ አይደለሁም ያልኩትኝ እንደዛ። So የቱ ጋር ፎከስ አደርጋለሁ? I አይደለ? I didn't say she stole my money. I didn't say she stole my money. Okay? እኔ አላልኩኝም, but other people are saying this. Okay? So እኔ አለመሆኔ ብቻ ግን ላይ ፎከስ ማድረግ ከፈለኩኝ ማጋር ሞር ፎከስ አደርጋለሁ። I ጋር ፎከስ አደርጋለሁ። I didn't say she stole my money ይሆናል ማለት ነው። Good. እሺ so ሌላ ደግሞ ምን አልኩኝ? ለምሳሌ ኖ እሷ ሰረቀች አላልኩኝም። እሷ ሰረቀች አላልኩኝም። ላይክ እኔ ብር ጠፋብኝ እያልኩኝ ተሰረቀብኝ እያልኩኝ ነው፣ ግን እሷ ነች አላልኩኝም። I didn't specifically say she. Okay? So እዚህ ጋር ማጋ ፎከስ አደርጋለሁ፣ she ጋር ፎከስ አደርጋለሁ። So how would I read it? I didn't say she stole my money. I didn't say she stole my money. So እሷ ነች አላልኩኝም እያልኩኝ ነው። I don't know who stole it, ግን ተሰረኩኝ ብዬ ያወራሁኝ ነው፣ ግን እሷ ነች ብዬ ግን አላወራሁኝም እያልኩኝ ነው። So how would I read it? አሁንም I didn't say she stole my money ላለው ማለት ነው። Get it? Good. እሺ so አሁን ደግሞ ለምሳሌ ሰርቃለች ብዬ ያወራሁኝ ነው፣ ግን የኔን ብር አላልኩኝም። Okay? Not my money. Okay? So እንዴት ብዬ ነው የምናገረው? I didn't say she stole my money. Okay? ብር ሰርቃለች ብዬ ያወራሁኝ ነው፣ ግን የኔ ነው አላልኩኝም። Okay? So how would I say it? I didn't say she stole my money ላለው ማለት ነው። ማጋ ፎከስ አለ፣ ማይ ጋር ፎከስ አለ። Okay? I didn't say she stole my money. የኔ ብር አልተሰረቀም ብዬ ያወራሁኝ ነው ማለት ነው። You see how I am reading them very longer? ፎከስ ማድረግ የምፈልግበት ከምን ያደረኩኝ ነው? longer voice እየተጠቀምኩኝ ነው። ስለዚህ contrasting stress ይባላሉ እነኚህ። focus on which part that you want to focus on ማለት ነው። The last one, okay? My friend got a new job today. My friend got a new job today. ምን ማለት ነው? ጓደኛዬ አዲስ ስራ ዛሬ አገኘ አልኩኝ። ጓደኛዬ አዲስ ስራ አገኘ today. So ለምሳሌ my friend got a new job today ያልኩኝ oh your brother got a new job today ካላችሁኝ no my friend got a new job today ላለው ማለት ነው። ያልኩት መጀመሪያ ምንድን ነበረ? my friend ብዬ ነገራችሁ እናንተ my brother ከሰማችሁ I have to correct you, right? correct ሳደርጋችሁ ማንን ነው ሚስ አንደርስታንድ ያደርጋችሁት? my friend የሚለውን አይደለ? so እሱ ጋር ፎከስ አደርጋለሁ። no my friend got a new job today ብዬ እናገራለሁ ማለት ነው። good. እሺ so አሁንም my friend got a new job today ያልኳችሁ oh your friend got a new house today ካላችሁኝ እዚህ ጋር ማጋ ሚስ አንደርስታንዲንግ አለ። እኔ ያልኩት job ነው፣ እናንተ የሰማችሁት house ነው። so I have to say no my friend got a new job today ላለው ማለት ነው። you see ፎከስ ማድረግ የፈለኩት ማጋ ነው job ጋር ከሆነ I have to emphasize on that specific word. Okay? good. እሺ so አሁንም my friend got a new job today ያልኩኝ oh he got a new job yesterday ካላችሁኝ so አሁን እዚህ ጋር ማጋ ነው ፎከስ ማድረገው today ነው ዛሬ እናገኘው አይደለ? so how would I say it? no my friend got a new job today ብዬ ደግሞ today ጋር ፎከስ አደርጋለሁ ማለት ነው። you see like አንድ አረፍተ ነገር ሆኖ ግን 5 6 4 የሆኑ ትርጉሞች ይሰጣሉ። ትርጉሞች ማለትም ፎከስ ማድረግ የምንፈልግበት ወይም ደግሞ ስቶሪ ወይም ደግሞ ኮንቴክስቱ የምናገርበት ኮንቴክስት ይለያያል ማለት ነው። ኦኬ ስለዚህ የዛሬው ትምህርታችን ስለምንድን ነበረ? ስለ ኮንትራስቲቭ ስትረስ ነው። እንዳልኳችሁ ፎከስ ማድረግ የምትፈልጉበት ቦታ ላይ ስታወሩ ያንን ወርድ ኢሎንጌት አድርጋችሁ አንብቡት። ከዛ በኋላ ማስተላለፍ የምትፈልጉትን ነገር በጥሩ ሁኔታ ታስተላልፋላችሁ ማለት ነው። ኦኬ so that was it for today. I hope በደንብ ገብታችኋል። ለነሙ ስታወሩ ይሄን ነገር ኢምፕሊመንት አድርጉታላችሁ and መማር የምትፈልጉ ካላችሁ በአካልም ሆነ በኦንላይን ደውሉልን። Have a good day.